ሰላም የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ ብሩኪን ፎ ተመልሷል እንግዲህ ዛሬም በአዲስ የስልክ መረጃ ያለው ለዛሬ አዘጋጀውላችሁ ስልክ ቴክኖ ካሞን 20 አዲሱ የቴክኖ ስልክ ነው ይህ ስልክ ምን ይመስላል አጠቃላይ ስፔሲፊኬሽኑ ኳሊቲው ፕሮሰሰሩ ራሙ ስቶሬጁ ባትሪው ፊንገርፕሪንት ዲስፕሌይ ስክሪን አጠቃላይ ያለውን መረጃ አጣርቻለሁ ሙሉን አዘጋጅችላቸዋለሁ ለቻናላችን አዲስ የሆናችሁ ሰብስክራይብ ማድረግ እንዳረሱ ጥያቄ ሀሳብ አስተያየት ሲኖራችሁ ኮመንት ላይ ጻፉልን ቪዲዮ ላይክ ማድረግ እንዳረሱ ቀጥታ ወደ መረጃው የምንገባው እንግዲህ ቴክኖ ካሞን 20 አዲስ የመጣ በጣም ተወዳጅ የሆነ የቴክኖ አዲስ ስልክ ነው ይህ ስልክ በጣም የሚገርም ፕሮሰሰር ስፒድ በጣም የሚገርም ራም በጣም የሚገርም ስቶሬጅ እንዲሁም ደግሞ አጠቃላይ የባትሪ ካፓሲቲ በጣም ዘመናዊ የሆኑ ነገሮችን አካቶ የመጣ በጣም አሪፍ ስልክ ነው ይህ ስልክ ወዳለው ስፔሲፊኬሽን ቀጥታ ስናልፍ እንግዲህ እንደምታዩት እዚጋ የምታዩትን ይመስላል የስልኩ ዲዛይን ይህንን ይመስላል በጣም የሚያምር ቦዲ ነው ያለው እንዲሁም ከቨሩ በጣም የሚያመር ተደርጎ የተሰራ ጠንካራ በጣም ወርቆ የማይሰበር የማይጫጫር አይነት ከቨር ወይንም ቦዲ የተገጠመለት ስልክ ነው እንግዲህ ስልኮች በዚህ ሰዓት ሲወዳደሩ ያው እንደሚታወቀው የመጀመሪያው ካሜራ ነው የሚታየው ስለዚህ ወደ ካሜራ አቅሙ ነው የምንገባው ቴክኖ ካሞን ትንቲ እንግዲህ እንደምታዩት ሁለት ትልልቅ ካሜራዎች አሉት አንዱ የመጀመሪያው ከላይ ያለው ዋናው ሜን ካሜራው ነው ቴክኖ ካሞን 20 ወይም ሜጋ RGBW ሜን ካሜራ ተገጥሞለታል ይህም በጣም ከፍተኛ እነ ሳምሰንግ ኒስ Ultra Samsung 22 Ultra የመሳሰሉ ስልኮች ላይ የምናየው አይነት ጥራት ያላቸው ካሜራዎች ተገጥሞለታል ስለዚህ ሜን ካሜራው 64 ሜጋ ሜጋፒክስል ነው በጣም ጥራት ያለው ፎቶ ወይንም ቪዲዮ ለመቅረጽ የሚያስችል ከርቀት አቅርበን ዙሚን ዙም አውት እያደረግን በደንብ መቅረጽ የምንችልበት ካሜራ ተገጥሞለታል 64 ሜጋ ፒክስል ማለት ለኖርማል ተጠቃሚ ብቻ ሳይሆን ሶሻል ሚዲያ ላይ ለሚሳተፉ ፌስቡክ ቲክቶክ ዩቲዩብ ለመሳሰሉ ሶሻል ሚዲያዎች ቪዲዮ እና ፎቶ ለሚቀርጹ ሰዎች በጣም ምቹ የሆነ ካሜራ ተገጥሞለታል ሁለተኛውን ካሜራ በምናይ ጊዜ ደግሞ ዴቭዝ ካሜራ ነው ሁለት ሜጋ ካሜራ ማለት ምንድን ነው በቀላሉ ባክግራውንዳችንንና ፎቶችንን መለየት የሚችል ካሜራ ነው ይህም ፍለፊት ያለን ኦብጀክት በቀላሉ ሴሌክት ማድረግ የሚችል ፎቶ በምታነሱ ጊዜ ቪዲዮ በምታነሱ ጊዜ ከኋላ ያለው መሬት ወይንም ግድግዳና ፍለፊት ያለው ምስል መለየት የሚችል ወይንም የምትቀርጹት ነገር ምን እንደሆነ መለየት የሚችል ዴብዝ ካሜራ ተገጥሞለታል ሁለት ሜጋ ማለት ነው እዚህ ጋር እንደምታዩት ደግሞ በጣም ትልቅ ኳድሪንግ ፍላሽ ነው የሚባለው እንደውም በጣም እነ ለቲክቶክ ምናምን ብዙ ጊዜ ቪዲዮ ስንቀርጽ የምንጠቀማቸው ሪንግ ወይንም ክብ ላይት አለ በነሱ ደረጃ ጥራት ያለው ወይንም በደንብ አብርቶ ማሳየት የሚችል ቪዲዮ የበለጠ በተለይ ምሽት ላይ እና ጨለም ያለ ቦታ ላይ በምንቀርጽ ጊዜ ከፍተኛ የምስል ጥራት እንዲኖር የሚገርም ፍላሽ ላይት ተገጥሞለታል ማለት ነው ስለዚህ በካሜራ ደረጃ ቴክኖ ካሞን 20 በጣም ምርጥ የሆነ ካሜራ ተገጥሞለታል ማለት ነው ቀጣይ የምናልፈው እንግዲህ ወደ ሰልፊ ካሜራው ነው ወደ ሰልፊ ካሜራ ስናልፍ እንደምታዩት 32 ሜጋ ፒክስል ኤአይ ሻይኒንግ ሰልፊ ነው የሚለው እንግዲህ 32 ሜጋ ፒክስል ማለት ሰልፊ ላይ ያልተለመደ ነው እነ ሳምሰንግ ጋላክሲ S23 አልትራ አይነት በነሱ ደረጃ ያለ ሜጋ ፒክሰል ነው ሰልፊ ካሜራው ወይም ፍሮንት ካሜራው ስለዚህ ከፍለፊትም ሰዋንሱ ይንሳንል ወይንም ደግሞ ግዴታ ስልካችንን ከርቀስ አናስቀምጦ በእጃችን ይዘን በሰልፊም ጥራት ያላቸው ፎቶዎችን እና ቪዲዮዎችን እንድንቀርጽ ያስችለናል ሌላ ለየት የሚያደርገው እዚህ ስልክ ላይ ከፍለፊት ወይንም ሰልፊ ፎቶ ወይንም ቪዲዮ በምንቀርጽ ጊዜ እዚህ ጋር በጣም ስጉር የሆነ ፍላሽ ላይት ተገጥሞለታል ወደ በኋላ አሳያቸዋለሁ። ከዚህ ከአጠቃላይ ከፍሬም ውስጥ የሚወጣ ላይት አለ ሰልፊ በምትቀርጹ ጊዜ ስለዚህ ቪዲዮ ስቀርጹ ፎቶ ስቀርጹ በሰልፊ ግዴታ ስልኩ ማዞር ወይንም በሜን ካሜራ ከጀርባ ባለው ካሜራ ብቻ ለፍላሽ ስትሉ ማዞር አይጠበቅባችሁም ከፍል ለፊትም ከፍተኛ ብርሃን ያለው ፍላሽ ላይት ተገጥሞለታል ከፍሬሙ ነው የሚወጣው ወደ በኋላ አሳያቸዋለሁ እንግዲህ ቴክኖ ካሞን ቅድም እንዳልኳችሁ ከፍተኛ ጥራት ያለው ካሜራ ነው የተገጠመለት አልትራሴንሴቲቭ ሴንሰሮች አሉት አልትራሴንሴቲቭ ሴንሰር ማለት ምስልን የመረዳት ወይም ከፍለፊት የሚቀርጸው ነገር ምን እንደሆነ የመለየት እንዲሁም ደግሞ ባክግራውንድን እና ፎቶን የመለየት ለምሳሌ ፎቶ በምታነሱ ጊዜ በፊት በፊት አፕሊኬሽን ተጠቅማችሁ ባክግራውንድ ለመቀየር ብዙ ፕሮሰስ አለው ይሄ ስልግ ግን ራሱ አውቶማቲካሊ ዲቴክት አድርጎ ምን እንዳለ ከፊት አውቆ ራሱ በቀላሉ መቀየር የሚያስችልና ባክግራውንድን ማጥፋት ወይንም ማደብዘዝ የሚችል ሴንሰር ተገጥሞለታል ስለዚህ ቴክኖ ካሞን ስልክ በካሜራ ደረጃ በጣም ከፍተኛ ጥራት እንዲኖረው ተደርጎ የተሰራ ስልክ ነው እንግዲህ ቅድም እንዳልኳችሁ ሰልፊ በምትቀርጹ ጊዜ ፍላሽ ላይት ከፍለፊት ከፍሬሙ ይወጣል ብያችኋለሁ እስቲ ይህ ምን ማለት እንደሆነ ላሳያችሁ በደንብ ይሁት አያችሁት ከዚህ ከፍሬም ውስጥ የሚወጣ በጣም የሚገርም ላይት አለ ይህም በጣም ጥራት ያለው ምስል በማታ እንድንቀርጽ ያስችለናል ስለዚህ ሰላሳ ሜጋ ሜጋፊክስል ሰልፊ ካሜራ አለው በጣም ክሊር የሆነ ሻይኒንግ ሰልፊ ነው ያለው ስለዚህ በማታም ጥራት ያለው ምስል መቅረጽ ይችላል ማለት ነው እንግዲህ ካሜራው ላይ ያለው ነገር ይህንን ይመስላል በጣም ከፍተኛ ዲቴክት የማድረግ እና የመለየት አቅም ያለው ነው ይህንን ይመስላል እንግዲህ ዲዛይኑ በቀጣይ የምናልፈው ወደ ታች ስንወርድ እንግዲህ ስለ ፕሮሰሰሩ ስለ ራሙና አጠቃላይ ስለ ስቶሬጁ ነው የምናየው ወደሱ እሱ ስናልፍ እዚህ ጋር እንደምታዩት የመጀመሪያ የምናየው ፕሮሰሰሩን ነው ፕሮሰሰሩ ልክ እዚህ ጋር እንደምታዩት ኦክታኮር ነው ኦክታኮር ማለት ማንኛውም በስልክ ላይ መሰራት የሚችልን ስራ በሙሉ መስራት የሚችል ስልክ ነው በፍጥነት ማለት ነው ፕሮሰሰር እንደሚታወቀው እኛ ምንሰጠውን ትእዛዝ ተቀብሎ የሚያከናውን የስልካችን ክፍል ነው የፍለፊት ስክሪኑ ላይ እንደምታዩት ማለት ነው ይህ ክፍል በዋናነት ስራው ትዛዝ ተቀብሎ ያንን በፍጥነት ማከናወን ነው ስለዚህ ኦክታኮር ፕሮሰሰር አለው ማንኛውንም አይነት ጌም ማንኛውንም አይነት ቪዲዮ ኤዲቲንግ ሊሆን ይችላል ፎቶ ኤዲቲንግ ማንኛውም በስልክ ላይ ሊሰራ የሚችል አፕሊኬሽን ማስገባትና መጠቀም ይቻላል ማለት ነው ወደ ራሙ በምንሄድ ጊዜ እዚጋ እንደምታየው ስምን ጂቢ ነው ራሙ ስምን ጂቢ ራም ማለት እንግዲህ ቀላል ነገር አይደለም ማንኛውንም አይነት አፕሊኬሽን ለረጅም ሰዓት መጠቀም እንድንችል ያስችለናል ራንደም አክሰስ ሜሞሪ ወይንም ራም የሚባለው እንደሚታወቀው አፕሊኬሽኖችን በምንጠቀም ጊዜ ፕሮሰስ በምናደርግ ጊዜ የሚፈጥሩትን ሲስተም ፋይል ያንን ተሸክሙ የሚቆይ ነው ይሄ ተሸክሙ የሚቆየው አፕሊኬሽኑን ክሎዝ እስክናደርገው ወይም እስክንዘጋው ድረስ ነው ስለዚህ አንድን አፕሊኬሽን ሳንዘጋው ረጅም ጊዜ ለመቆየት ግዴታ አራማችን ሰፊ መሆን አለበት ስምንት ጂቢ ራም ማለት ደግሞ ሲስተም ፋይሎች የሚይዙት ቦታ ትንሽ ስለሆነ ያለምንም መጨናነቅ ቢዚ ሳይሆን ስታክ ሳያደርግ ለረጅም ሰዓት መስራት ይችላል ማለት ነው የስልክ ስለዚህ ራሙ በጣም ምርጥ ነው ስምንት ጂቢ ራም ማለት በጣም ትልቅ ነው ቀጣይ ስቶሬጁን በምናይ ጊዜ 256 ጂቢ ሮም ወይም ደግሞ ሪድ ኦንሊ ሜሞሪ ነው የሚባለው ስቶሬጁ 256 ጂቢ ነው 256 ጂቢ ፎቶ ቪዲዮ የፈለግነውን አፕሊኬሽን ጭነን እንደ ልብ ሳንጨናነቅ ማስቀመጥ እንድንችል ያስችለናል ማለት ነው ከዚህ በተጨማሪ ደግሞ እስከ አንድ ቴራባይት ወይንም እስከ አንድ ሺ ጂቪ ድረስ ሜሞሪ ካርድ ወይንም ኤስዲ ካርድ ገዝተን ብናስገባበት ይቀበላል የበለጠ ፋይሎችን ማስቀመጥ እንችላለን ማለት ነው እንግዲህ በቀጣይ የምናየው ስለ ባትሪ ነው ባትሪውን በምናይ ጊዜ አምስት ሺህ ሚሊ አምፐር አወር ነው አምስት ሺህ ሚሊ አምፐር አወር ማለት እንግዲህ ስልክ ላይ እስከ ሁለት ቀን ድረስ በአንድ ጊዜ ቻርጅ ማስጠቀም ይችላል ከዛ በተለየ ደግሞ ልዩ የሚያደርገው ምንድን ነው እዚጋ እንደምታዩት 3ሳሶስቱ ዋት ሱፐር ቻርጅ ሲስተም ተገጥሞለታል ይህም ማለት ስልካችሁን በአጭር ጊዜ ውስጥ ባትሪውን ፉል ማድረግ ብትፈልጉ ከአንድ ሰዓት ባነሰ ጊዜ ውስጥ ስልካችሁን ፉል ማድረግ ችላላችሁ ከአንድ ሰዓት ባነሰ ጊዜ ውስጥ ቻርጅ ሰክታችሁ ፉል ማድረግ ይቻላል ይሄ ማለት ስልካችሁ ከእናንተ የሚለየው ማክሲመም ለአንድ ሰዓት ነው ማለት ነው ስለዚህ ቻርጅ ሰክቶ ረጅም ሰዓት መጠበቅ ሳይኖርብን ወይ ለሊቱ ሙሉ መሰካት ሳይጠበቅብን በ33 ዋት ሱፐር ቻርጅ ሲስተም በቀላሉ ቻርጅ አድርገን በአንድ ሰዓት ውስጥ ቻርጅ አድርገን እስከ ሁለት ቀን ድረስ ሳንጨናንቅ የፈለግነውን እየሰራን መጠቀም እንችላለን ማለት ነው ቴክኖ ካሞን በባትሪ ዙሪያ በጣም ምርጥ የሚባል ባትሪ ተገጥሞለታል ማለት ነው ሌላው ለየት የሚያደርገው እንግዲህ ስክሪኑ ላይ ነው ፊንገር ፕሪስ ሴንሰሩ ያለው ለሴኩሪቲ ሲባል እስክሪኑ ላይ ፊንገር ፕሪስ ሴንሰር አለው ይሄ ማለት ማንም ሰው ከኛ ውጭ ጣት አሻራችንን ራሱ ዲቴክት ማድረግ ስለሚችል ከኛ ውጭ ማንም ሰው ይህን ስልክ መክፈት እንዳይችል ተደርጎ የተዘጋጀ ፊንገር ፕሪንት ሴንሰር አለው ስለዚህ በጣት አሻራችን ይህንን ስልክ ቆልፈን ማንም ሰው እንዳይከፍተው ማድረግ እንችላለን ማለት ነው እንግዲህ ቴክኖ ካሞን አጠቃላይ ያለው ስፔሲፊኬሽን ይህንን ይመስላል ይህን ስልክ ገዝታችሁ እንድትጠቀሙ የቻናል ቤተሰቦች ሪኮመንድ አደርጋችኋለሁ ማለት ነው ይሄ በጣም ቆንጆ ስልክ ነው ሁላችሁም ገዝታችሁ ተጠቀሙበት ለዛሬ ሁላችሁ ቪዲዮ ይንን ይመስላል ሀሳብ አስተያየት ጥያቄ ካላችሁ ኮመንት ላይ ጻፉልኝ ማንኛውንም አይነት ጥያቄ ወዲያው አይቼ መልሳለሁ ከዚህ በተጨማሪ ደግሞ ቪዲዮ ላይክ ማድረግ እንዳረሱ ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉ ነገ በሌላ ቪዲዮ መልሰን እንገናኛለን እስከዛው ድረስ ቻው